አሁን ጴንጤን ተናገር ምናምን ብሎ አይደለም። ቆይ ስማ፣ ላሳይህ ብዬ ነው። አንዳንድ ድካምህና ችግርህ ማለት ነው፣ ችግርና ድካም ብዬሸዋ የእግዚአብሔር ሰው ነው ብለህ ትቀበለዋለህ። እግዚአብሔር ተናግሮኛል ጄሽዋ የእግዚአብሔር ሰው ነው ብለህ ትቀበለዋለህ። ነገር ግን ነቢ ጄሽዋ ደግሞ ሰው መንፈስ ብሎ እንደሚያስተምር ታውቃላችሁ። ካላወቃችሁ እቸ ቪዲዮ እንያትና ቪዲዮ ሊጋብዛ ነው ታይቱ ደ ሴንፌት ዱቲ ዶን ፎርገት ዩ አር ስፒሪት እንዳትረሱ እናንተ መንፈስ መሆናችሁን እያሉ አም ስፒሪት በሉ መንፈስ ነኝ በሉ እያሉ in this physical body. በዚህ ፊዚካል ቦዲ ይኖራል። You will not allow this physical body to control you. Don't let whatever is outside to control you. You allow your spirit to control you because your spirit is controlled by the Holy Spirit. Say to yourself again, I'm a spirit. እኔ መንፈስ ነኝ በዚህ ሰውነት ውስጥ እኖራለሁ የሚለውን የነ ጃፒን ትምህርት ቃል በቃል ይሄ ሟቸ ቲቢ ጆሹዋ ከመሞቱ በፊት አስተምሮታል። እኔ መንፈስ ነኝ ይሄ ልጅ መረጃ አድርጎ እያመጣ ያለው እግዚአብሔር ተናግሮኛል ካልክ፣ ከወደድከው፣ ከተቀበልከው፣ እንትን ካልከው ትምህርቱን ለምን አትቀበልም እያለ ኤርሚያስን እየመከረ to live in this natural world. So how to walk, how to talk, how to look, you are learning to live in this natural world. You are a spirit. Hallelujah. Okay, ወገኖቼ አይታችኋል። አሁን ምን ላሳያችሁ ነው? ኤርሚያስ በተዘዋዋሪ ደግሞ ለአፖስትል ጃፒ ሐሰተኛ ነው ስትለው ደግሞ ሰምቻለሁ ከዚህ በፊት። ምን እያለ ነው? ጃፒን ሐሰተኛ ነው ስትል ሰምቻለሁ። ጆሹዋን ደግሞ እቀበላለሁ ስትል ሰምቻለሁ። ጆሹዋ ሰው መንፈስ ነው ብሎ ነው የሚያምነው። ጃፒን ተቃውመክ ይሄን ሰው እንዴት ተቀበልከው እያለ እየመከረው ነው። ሀይ ወገኖቼ፣ እንግዲህ እንዳያችሁት ቪዲዮ አቤል አቡና ስለ እኔ እየተናገረ ነበር። መቼ እንደሆነ አላውቅም፣ ሰዎች ነው የላኩልኝ ይሄን ቪዲዮ። እኔ እንኳን ጨርሼው ነበር ባለፈው፣ በዚህ ጉዳይ ጨርሻለሁ፣ የነበረኝ ተልእኮ ጨርሻለሁ ብዬ ነበር። ግን አሁን በድጋሜ ስለ እኔ ሀሳብ አንስቶ እየተናገረ ነበር አቤል አቡና። እኔ ለነዚህ ወንድሞች ምን ልላቸው ፈልጋለሁ? አድርሱልኝ ለእኔ ብለው ካደረጉኝ፣ እንግዲህ እስቲ አቅም ካላችሁ በሀሳብ እስቲ ኑ ሞግቱኝ፣ ላይቭ ጋብዙኝና እንነጋገር እስቲ በእግዚአብሔር ቃል። እናንተ የምታደርጉት ነገር መንፈስ ቅዱስ እንደማይደሰትበትና ይህ መጽሐፍ ቅዱሳዊ እንደሆነ የእናንተ እኔ በመጽሐፍ ቅዱስ ላስረዳችሁ እና አቤል አቡና ሌሎችም የአቤል ግሩፕ ማለት ነው። መዳላት አለ፣ በእናንተ ማዳላት አለ። በመሀላችሁ እኮ አንድ ሰው ቢሳሳት አትነቅፉትም፣ ሚዲያ ወጣችሁ አትገስጹትም። ነገር ግን ሌሎች ሰዎች ሲሳሳቱ ግን ሚዲያ የወጣችሁ ስም ታጠፋላችሁ። ስለዚህ በተለይ አቤል አቡና አማን ሻሎም የምታደርጉት ነገር ይህ መጽሐፍ ቅዱሳዊ እንደሆነና እግዚአብሔር እንደማይከብርበት መንፈስ ቅዱስ እንደማይከብርበት በመጽሐፍ ቅዱስ ላስረዳችሁ፣ ፊት ለፊት ነው እስቲ ከኔ ጋር ተወያዩ። ብሎክ ምናምን አድርጋችሁ መሸሽ ሳይሆን ፊት ለፊት ነው ከኔ ጋር ተነጋገሩ። ብሎክ ስላደረጋችሁኝ ነው እኮ እኔ እኮ ቀጥታ ወደ ሚዲያ የወጣሁት እኮ። ነግሬያችሁ መክሬያችሁ ከዚህ በፊት አልሰማላችሁኝ። ከዛ ብሎክ አደረጋችሁኝ፣ በምን ላገኛችሁ? በቃ ልክ እነሱ ሚዲያ ላይ እንደሚናገሩት እንደዛ፣ እኔ ደግሞ ሚዲያ ወጥቼ መናገር አለብኝ ብዬ ወደ ሚዲያ ወጣሁኝ። ገብተዋል። ስለዚህ አቤል አቡና አማን ሻሎም ፍቃደኛ ከሆናችሁ ኑ ከኔ ጋር ተወያዩ። በመጽሐፍ ቅዱስ እናንተ የምታደርጉት ነገር መጽሐፍ ቅዱሳዊ አይደለም። እንዴት ካላችሁኝ፣ ለምሳሌ በእናንተ እኔ ያየሁት ነገር መዳላት አይቻለሁ፣ ማዳላት አይቻለሁ፣ ፍቅር አላየሁም። ስድብ አለ፣ በእናንተ ጥላቻ አለ፣ ስም ማጥፋትም አለ። የታወቀ ነው፣ ይሄ ሁሉ ሰው የሚያቆነጥ በተደጋጋሚ ጊዜ ቪዲዮዋቸው አምጥቼ አሳይቻቸዋለሁ። እናንተ የምታደርጉት ነገር ሌሎች አገልጋዮች እንደሚያደርጉት አድርጋቸው አንዳንድ ጊዜ ስትናገሩ ሰምቻለሁ። ባለፈው የማን ነው የአማን ሻሎም የላካችሁልኝ ቪዲዮ አይቼዋለሁ። እርሱ የሚያደርገው ነገር ግን ዘማሪ ሰባኪ ይጠጣሉ፣ ያጨሳሉ፣ እንደዚህ ያደርጋሉ ብሎ ስም ሲያጠፋ ሰምቼዋለሁ። ነገር ግን እራሱ እንደዛ ሲያደርግ
አይቻለሁ ፒን ተውክቶ ይወጣሉ ፒን ተውክቶ ይወጣሉ ማለት አሉ እንደዚህ የሚታወቁ ወጥቶ ያ ያሉ ለመጮህ እንዲመቻቸው ከመስ ከመስ የሚያረጉ ሰዎች አሉ በማስረጃ የተረጋገጠ ማለት ነው የእውነት እውነት በእውነት ነው ማለት እኔ እንዲህ ይዘውም ያሳዩኝ ሰዎች አሉና አንድ ሁለት ከመስ ከመስ አድርጎም ይወጡም አሉ በሰባኪ ደረጃም በዘማሪ ደረጃም ከዚያ ሲባል ይሄ በቃ አቅም አግኝቶ ምናምን ለመንጫጫት ለመደነስ ምናምን እንዲመቻቸው ማለት ነው የሚያርጓሉ ፍሬም እንዳይዛቸው የፍረታቸውን እንዲገልጥላቸው ማለት አሁን ጂፒኤስ ስለዚህ ነገር ደግሞ ባካፕ ሰርቷልና የዩቱፋ ስክሪፕተር ነው እያንዳንዱ ነገር ስክሪፕተር ነው አሁን ደረስኩ 30 ሺህ ጫማ ላይ ባሰተኛው ነብይና አጋንንት በሚነዳው በአቶ ጃፒ ትምህርት መሰረት መልካም ወጣት is a cover የሆነ መድረስ የፈለገው እንዳለ is a cover ዝም ብላችሁ የኛውን ኢንፎርሜሽን ያዙና ያኛውን ሳይደርስ ስለማይተው ያንን ሲደርስ ደግሞ ይሄኛውን ስለሚተው ዝም ብላችሁችን ብቻ ያዙ ከላይ መልካም ወጣት is a cover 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 ዳንሳ ለይቶለታል ወንበዴ ነው ይታወቃል ጹፋ ለይቶለታል ወንበዴ ነው ያሳመማቸው ሰዎች አሉ ገስዋት ሚስቺቪየስ ወልፍሱ ነው ተናዳፊ ተኩላሱ ነው ይበልጣቸዋል እነሱ ይበልጣቸዋል ፈረም ብሎ ይበልጣቸው ኢትስ አ ካቨር ካቨር ነው ስለዚህ በመልካም ወጣት ፕሮጀክት ስም የራሱ ፕሮጀክት ነው የበለጸገው ባይ ዘይ መልካም ወጣት ፕሮጀክት የተሰረቀ ነው አዲስ ኪዳን ካህናት ቤተክርስቲያን ስሙ የተኮረጀ ነው ፈቃዱ የተኮረጀ ነው እግዚአብሔር መሪ ሰጠናል መሪ የለንም እግዚአብሔር መሪ ሰጠናል እግዚአብሔር መሪ ሰጠናል በጣም ነው የምትቀልደው በቃ ለዚህ ምስኪን ህዝብ የቀለዳችሁበት ነው እግዚአብሔር መሪዎች ብዙ ሰጠ ኢትዮጵያ ላይ ብዙ መሪዎች አሉ የእግዚአብሔር ሰዎች የተቀቡ ጎበዞች ሐዋርያቶች ነቢያት ፓስተሮች ብዙ አሉ አስተማሪዎች እግዚአብሔር የቀባቸው ችግራችሁ ግን እናንተ ትጸልዩና እግዚአብሔር ሰው ስጠን አስነሳልን ስላላችሁ እግዚአብሔር ደግሞ ይሰጣችኋል እናንተ ግን አትቀበላችሁ ልክ እንደ ድመት ልጃችሁ ትበላላችሁ ድመት ስትራብ ልጇን ትበላለች እናንተም እንደዛ ናችሁ በቃ የእናንተ ህዝብ አታከብሩም የእናንተ እግዚአብሔር ያስነሳላችሁ ለምድራችሁ አገልጋዮች አታከብራችሁ ሌሎች ነው የምታከብሩ ፈረንጆች ወይ ምናምን ንቀት አለባችሁ ትዕቢት አለባችሁ መጀመሪያ እግዚአብሔር ያስነሳላችሁ ለምድራችሁ አገልጋዮች ተቀበሏቸው ኦኬ ካልተቀበላችሁ ደሞ እኛ ኤርትራኖች እንጠቀምባችኋለን እንወዳችኋለን እናከብራችኋለን ኦኬ ስለዚህ አማን ስፔሻሊ በጣም በአገልጋዮች ንቀትና ጥላቻ አለ በጣም ዛት ዋይ ነው እኔ መቃወም በጣም ትዕቢተኛ ነኝ በጣም ማን አንተ በእግዚአብሔር አገልጋዮችና በእግዚአብሔር ህዝብ አፍህ የምትከፍት እኔ ትዕቢተኛና ተሳዳቢ አስመሳይ ሰው አልወድም ባህሪው ማለት ነው ዛት ዋይ ነው ላንተና ላቤን በደንብ መቃወማችሁ ይሄ አስመሳይነት መንፈስ ትዕቢተኛ መንፈስ ተሳዳቢ መንፈስ እናንተ ጋር ስለለ ነው ስነ ስርዓት ማድረግ አለባችሁ ኦኬ እኛ ለጌታ ስለምንፈራ ነው ዝም ያልነው እንጂ ለጌታ ስለምንፈራ እግዚአብሔር ስለምታዘዝ እንጂ እናንተ እንደምታደርጉት መሳደብ እና ምን አቅቶን አይደለም ሌላ ነበር ህይወታችን የድሮ ገብታል ዝም ብላችሁ እንትና ታድሩ ለጴጥሮስ አገልጋዮች ምንም አያደርጉንም ምናምን ብላችሁ በአገልጋዮች ሙድ አትያዙ ወይም ደግሞ አገልጋዮችን አትስደቡ ምንም አያደርጉንም አገልጋዮች ሆነ ወንድ ልጅ ከሆናችሁ እስቲ ለሙስሊምስ ንኩስቲ ሙስሊምስ ንኳቸው ምን እንደሚመጣባችሁ ታውቃላችሁ እናንተ የሰው ፊት አይታችሁ ነው ብትገስጹ ሁሌ ለጴንጤ አገልጋዮች ብቻ ትተቻላችሁ እስቲ ወደ ሙስሊም ዞር በሉ ለመሐመድ እስቲ አንዴ ትችት አቅርቡ እስቲ እንያችሁ ምን እንደሚመጣባችሁ ታውቃላችሁ እና በጣም ትገርማላችሁ በጣም ተመለሱ
ሁለታችን ስፔሻል ተመለሱ ተመለሱ አገልግሎት ያወራዳችሁ እየሰደባችሁ ስማቸው ያጠፋችሁ ከዚህ በኋላ ተቀጥሉ አትቀጥሉ ፊት ለፊት ነው ማመጣው ቪዲዮአችሁ ያ ይሁን ህዝብ ፍረዱ ይያልኩን ፍረዱ ይሄን እግዚአብሔር ከብርበታል ወይ ይያልኩን እናጋለጣቸዋለን ምክንያቱም የጨለማ ስራ ግለጡት እንጂ አትተባበሩስ ብለናል መጽሐፍ ቅዱስ ይሄን ክፉ የጨለማ ስራችሁ እናጋልጣዋለን ለይ ሁሉ ነገር ኮልካለው እኔ ለሐሰት ሐሰታት ብለው አላልኳችሁ የእናንተ ግን ኤክስትሪም ይልበዛ እኔ ነው እኔ የሚያቃወመኝ ከእናንተ ጋር የሚያቃወመኝ አበዛችሁት እንጂ እኔ በአንዳንድ ስራ የምትሰሩት የሚያጭበረብሩት ምናምን ምንም እንደሰው ያ ልክ ነው እላለሁ አንዳንድ ጊዜ ግን አበዛችሁት እንዴ ለተነሳ አገልጋይ ሐሳቡ ነው ቆንቋይ ነው ምናምን ያለችሁ ስንት ስታጠፉ በጣም ለሄ ከመንቀኝነትና ጥላቻ እንደሆነ በቃ አሳውልኩኝና ተውኳችሁ እንጂ ድሮኮ ፎሎው አድርጋችሁ ነበር ምን ከዛ አበዛችሁት ታምራት ዮናታን ጃፒ ሁሉም ላይ ደረሳችሁ እንዴ እነዚህ ልጆች ወዴት ነው ይሄድ ያለው ይሄ ወራጃላልኩኝ ተውኳችሁ እንዴ አበዛችሁ በጣም በድሮ ህይወት ልከስ ብዬ አይደለም ይሄ ቪዲዮ ያመጣሁት ኃጢያትን ላሳውስ ብዬ አይደለም ያመጣሁት እግዚአብሔር ያነሳል አዎ ያነሳል ነገር ግን ውሸት እንደምትናገር ስም እንደምታጠፋ ሰዎች እንዲያቆሙ ነው ይሄ ቪዲዮ ያመጣሁት በቃ ሆን ብለ ከመሬት ተነስተ ለአገልጋዮች ስም ለማጥፋት እንደተነሳ ነው እኔ የደምደምኩኝ በተለይ አማን ማለት ነው አማን አቡና ስለዚህ አቤል አቡና ይሁን አማን ሻሎም እንደምትሳሳቱ ላሳያችሁ የእናንተ ጋር ብዙ ስህተት እንዳለ ላሳያችሁ ነው የእናንተ ቪዲዮ ማመጣው ሁሉ ጊዜ ለምን እንደሆነ ማመጣው እናንተም ሰው ናችሁ እንደምትሳሳቱ ማወቅ አለባችሁ ለዛ ነው ቪዲዮአችሁ ማመጣው በአጥያት ለከሳችሁ አይደለም እኔ እግዚአብሔር ያነሳል ለሁላችን አንስቶናል ከወደቅንበት ነገር ግን ሆን ብላችሁ ስም እንደምታጠፉ ሰው እንዲያቅ ነው ይሄ ቪዲዮ ማመጣው አሁን አማን ለምሳሌ ስም ያጠፋ ነበር በዘማሪ ደረጃ በሰባኪ ደረጃ ይጥጣሉ እንደዚህ ያረጋሉ አራስ የምታደርገው ነገር ሌሎች እንደሚያደርጉ አድርገ ታወራለ በጣም ቆሮ ልትገሩ ትንሽ አታፍሩ ትንሽ አይሰቀጥታችሁ እግዚአብሔር ምናምን አትፈሩ እኔ የማቆም የወደቀ ሰው በድካም የሚመላለስ ሰው አይፈርድም በድካም ያለፈ ሰው የወደቀ በወደቁት በተሳሳቱት አገልጋዮች አፉ አይከፍት ይጸልይላችኋል ያው የእናንተ ግን ለየት አለብኝ በጣም እንትናችሁ አትምሩ ምህረት ምናምን ይባል ነገር የለም በእናንተ አንድ ሰው አንድ ሲሳሳት በቃ ወዲያው ነው የምትገድሉት ወዲያው ነው ስሙን ታጠፉት በጣም ትገርሙኛላችሁ ሌላ የሚገርመኝ የእናንተ ነገር ምንድነው አንድ ሁለት ሰው ሲሳሳት በዚህ ነገር ተሳሳተ አትሉም እናንተ ሐሰተኛ ነው ጠንቋይ ነው ትላላችሁ ተመለሳችሁ ደሞ መጣችሁ ደሞ ኢየሱስ ለዓለም አልሞተም ያላችሁ ደሞ የከደት ትምርስ ተፈሙሩና ማን አይታችሁ ነው አይተናል እንዴ ብለህ ታምናለህ ኢየሱስ ክርስቶስ ለዓለም አይደለም የተሰቀለው ብለህ ታምናለህ አረ ታምናለህ አታምንም አጭር ጥያቄ አረ እኔ እንዳንተ በጀርባ ልሄድ ማምናለሁ ወዲያው ነው መመለሰው ለዓለም አልተሰቀለም በደንብ ስሙ ወንጌላውያን በደንብ ስሙ የናስተምሮ ኢየሱስ ክርስቶስ ለዓለም አልተሰቀለም ብሏል ወጋውቴን መንፈስ ስለዚህ ተመለሱ በቃ እንነጋገር እውነት ካላችሁ እውነት ከማን እንዳለ የእግዚአብሔር ህዝብ ይወቅ በመጽሐፍ ቅዱስ መሰረት እንነጋገር ኖ አትፍሩ ፊት ለፊት እንነጋገር ብሎክ ያድርጋችሁ መሸሽ ሳይሆን ፊት ለፊት ነው ከኔ ጋር ተነጋገሩ እግዚአብሔር አይከብርበትም የእናንተ አገልግሎት ግልጽ ልንገራችሁ ነው መንፈስ ቅዱስ ያዝንበታል የእናንተ አገልግሎት ባይዛ ፊት መሳለቅ ያደረጋችሁ ጴንጤ እርስ በርሳቸው አይስማሙም ይዋቸው እየተባለ ቪዲዮ የተቆራረጠ መጫዎች አደረጋችሁ በእናንተ ኮኖ ክርስቲና የተሰደበ ያለ ለሐሰተኞች አጭመርማሪዎች አሉ ወጣ ያለ ስህተት ለሚያራምዱ ለነሱ አትቃወሙኝ አላልኩ ነገር ግን መለየት ያቃታችሁ ይመስለኛል እንዴት እነ ነብይ ጀሽዋ ጠንቋይ ትላላችሁ ነብይ ጀሽዋ ያህል የእግዚአብሔር ሰው በመንደር ላይ እንደሱ ትሁት አገልጋይ ነበር እንዴ ነገሳት ሄዶ የሚያማክር የሚጸልይ አረ የጀሽዋ አገልግሎት ካላያችሁ ላሳያችሁ እንዴ ስንቴ ላሳያችሁ እስቲ ትንሽ ለየጀሽዋ ቪዲዮ ላሳያችሁ ትንሽ አይተን እስቲ እንምጣ Men spoke from God as they were carried along by the Holy Spirit. No, that is for Jesus. That is for Jesus. That is for Jesus. That is for Jesus. Thank you, Jesus. Thank you for the revelation.
for Jesus. Thank you, Jesus. Thank you for the revelation. I'm a servant and I'm sent to deliver you. The little boy's legs are strapped to special boots and braces to hold his deformed knee bones in place, an uncomfortable contraption he has been living with. Max, who formerly fell down constantly, runs for the glory of God, demonstrating the magnificent, incomparable healing power of God. Contrary spirit around, please. Will you stand up? Come on, come on, come on, come on, stand up, come on, come, stand up, come here, stand up, come here, you, come on. Monique, what can you baba? I will let me Joshua. 100,000. TB Joshua. 100,000. You're faithful before him. TB Joshua. Yeah, your daughter was a day. But Marie will want to come for me. But I want to lodge a lorry. Immediately set to work offloading bags of rice. Everybody steps forward to lend a hand, including Prophet TB Joshua, who carries not one, but two bags of rice at a time. The Synagogue Church of All Nations, supported by a pear being out of his leg, and a flow of cancerous fluid is coming from the wound. One bone is out. They play around in the school. Man of God, please help me. Cannot walk. Man of God, please help me. My bone is outside. Cannot walk. In the name of Jesus, you are healed. In the name of Jesus, you are healed. You are healed indeed. You are healed indeed. You are healed indeed. You are healed indeed. Master David places his weight on his left leg and begins to. I don't know that I'm doing anything that no anyone cannot do. You people call me prophet. People allow me to call me prophet. I never call myself any name. My name is TB Joshua. God has made me a problem solver. I should be ready to solve both big and small. See no more. Andi yesi antlo wala avela buna. Andi avela amana bu mano aman shalom lezi yesi antlo wala. Eh? Tani shikzayir atfaru? Lezi hoche miagus aganin chos ye miagchu. فرابيت جبت متت يتطا انت يا اغزابير سوتش حسيتني يتطا يتلال تنش ودا حقات حتايب ودا شجر حتايب ارا تنش يدبر علاما دي ارا تنش شيم شيم يبالال انديت بجيشوا عفاچو كفتاچ طنقاي ناچو تلال اي سو منفسه نسالو بسغا يدران يميل تبرت دمو انت تلك ادرغاچو متاسچوت نجر بتام نمي يرمي بتام نمي يرمي جيشوا عند كان حقيات اندفلغاچو ادرغو سيل سنتنا ناقم جابين دزا سيلم سمتنا ناكم اندى فلقاتشو هات اتادرقو اندى فلقاتشو تتاتو اندزا ايالو سيلم ناكم سمتنا ناكم اننا امان قرأي سناتشوال بافاتشو متاورد ليلا بتاقبار قن متاورد ليلا ايه كون فرياتشو سنوذي لامانم لما شودا تشلو بتالي اني بالنو بتقيزي لامانم لتشودو اتشلو على صالفاتشو مني
እኔ በቃ ለሰዋቸው ከነዚህ ልጆች ከመጨቃጨቅ በቃ አንዴ ነግራቸዋለሁ ስራት ከያዙ ያዙ ካልያዙ ጌታ አንተ ስራት ያዝይዛቸው እኔ ጨርሻለሁ ብዬ ጨርሼ ነበር ነገር ግን በእኔ ቪዲዮ መናገር ጀመራችሁና የሆነ ልጆች ላኩልኝ ይሄ ቪዲዮ ሞገስ ይሄንና በአንተ ዙሪያ እየተናገሩ ነው የሆነ መልስ ስጣቸው ስላልኝ ነው የመጣሁኝ እንጂ እኔ ጨርሼ ነበር በእናንተ ገጥዋል ስለዚህ ፕሊስ ተመለሱ በቃ እናንተ ልጆች ተመለሱ በተተና ቁጭ ብላችሁ ተማሩ ኦኬ ያልደረሰ እናንተ ያልገባችሁ ነገር ያልደረሳችሁት ነገር ብዙ ነገር አለ ለምን በትዕቢት ወጠራላችሁ ለምን በተተና ተመላለሱ እንዴ አንዳንድ ጊዜ እኮ አቅምህን ችሎታህን ልክህን ማየት እኮ አሪፍ ነው ወንድሞቼ ልካችን ለምን አናየም ልካችን ለምን አናየም ግን ከኛ የበለጡ በመገለጥ በመንፈሳዊ ነገር የበለጡና አባቶች እነሱ ሰን ሆነን ለምን አንማርም እንዴት እንደፈራቸዋለ ቢሳሳቱን በፍቅር ለምን አናስተካክለም ጠንቋይ ነው ሐሰተኛ ነው ምናም ትላለ እንዴ አንደ በታሽም ነው አረ ትንሽ እፈሩ ትንሽ ለኛ እንኳን ባታፍሩን ሰው ባታፍሩ እግዚአብሔር ፍሩ ኦኬ አንዳንድ ጊዜ ልካችን ማወቅ አሪፍ ነው አቤል አቡናና አማን ስነ ስርዓት አድርጉ በጌታ ኢየሱስ ክርስቶስ ወንድሞቼ ናችሁ አንዳንድ ጊዜ ከባድ ቃላት የላኩ ገስጨቻለሁ ለምን እንደው ያው ሰውነን አንዳንድ ጊዜ ከበድ ያለ ቃል ተጠቅሜ ከሆንኩኝ ይቅርታ ነገር ግን ተመለሱ እንደዛ አይደረግም እንደ ወንድሞቼ እኔን ልመክራችሁ ነገሮች በፍቅር ብታረጉት መልካም ነው ትዕቢት አይጠቅማችሁም ለትዕቢት ውድቀት ነው የሚቀድመው ያልደረሳችሁት እናንተ እንዴ ያልደረሳችሁት እውቀት ሊኖር ይችላል እኮ እሱም እስቲ ምን ብሎ ነው ያስተማረ እስቲ ልመርምር እንደ ቤሪያ ሰዎች እስቲ ልመርምር ምናምን አይባልም እንዴ ሁላችንም ደሞ በአንድ አይነት ትምህርት እኮ ልንሆን አንችልም በመገለጥ በመረዳት እኮ ልንለያይ እንችላለን በመረዳት ልንለያይ እንችላለን ከታቻ ስለዚህ ያልደረስንበት ነገር ሁሉ ውሸት ማለት አይደለም እኔ እስቲ ያልደረስኩበት ነገር ሊሆን ይችላል ብለን መጻፍ ቅዱስ መመርመር አለብን በትህትና ልብ ሆነ እንጂ ዝም ብለህ በቃ አንተ የማትቀበለው ነገር ሰው ሲናገር ላንተ በቃ ሐሰተኛ ነው እንደዛ የሚባል ነገር የለም የመጻፍ ቅዱስ እውነት የሚባል አለ የኛ እውነት የሚባል ደግሞ አለ ሁለት እውነት ነው ያለው መጻፍ ቅዱስ የሚናገረው እውነት አለ የኛ ደግሞ እውነት የኛ የምንለው ነገር አለ ስለዚህ ለሰዎች ከመጻፍ ቅዱስ እውነተኛ የመጻፍ ቅዱስ ነው ማስማማት የለም እንጂ እኛ እውነት ብለን የያዝነው ነገር ማስማማት የለብን አንተ አቤል አቡና በቃ ማትስማማበት ትምርት ላንተ ሁሉ ማስተኛ ነው አይደል ባለፈው እንደዛ ያልክ ነበር አፖስል ጃፒ አፖስል ካምራ ታረቀ ዮናታን እንትን እየጠራ በቃ ፈረድካቸው ሐሰተኞች ናቸው ይመለስ ይያልክ ነበር ዮናታን አክሊሉ ሆነ እስራኤል ዳንሳም ሆነ እዩ ጩፋም ሆነ ይዲዲያም ሆነ ታምራት ታረቀኝ በተለያየ መንገድ የእግዚአብሔር አገልግሎት በመምሰል የእግዚአብሔርን ሳይሆን የስጋን የሚያገለግሉ ከመለኮት ሳይሆን ከራሳቸው ምኞት የሚተነብዩ የሚናገሩ የሚሰብኩ የሚስቱ አሳች አገልጋዮች ናቸው በቃ የብርሃንን መልአክ እስኪመስል ድረስ ራሱን ይለውጣል ሰይጣን የብርሃን መልአክ መስሎ ራሱን ስላቀረበ ሰይጣን መቼም መልአክ ሊሆን አይችልም ሚካኤልን ገብርኤልን ሊሆን አይችልም አሪፍ ንግግር ስለሚናገሩ ዋይ ስለሆኑ ስለበለጡ ሳይኮሎጂካሊ በጣም ስለሚበልጡ ስማርት ስለሆኑ በጭንቅላት ጌም በልጠው የእግዚአብሔር ሰው እንደሆኑ ማኒፕሌት አድርገው ሊሆን ይችላል እኔም ልክ እንደዛ ተደረገኝ አሁን ያልተጠቃ ጥቃቱን የማያውቀው ሰው ቢሆን እያወራክ ያለው ለዘመናት ነው ያልኩት ለዘመናት እንደኔ ሽጤን ገጥተህ አልተከራከርክለትም ግን ትምህርቶቹ አሰተኛ እንደሆኑ ደርሽ አቤላ ሁሉም ሰው ጨፈጨፍኩ ሁሉም ሰው ፈረድክባቸውኩ በጣም ደፋርነህ በጣም ደፋርነህ ይቅርታ አድርግልኝ በጣም ደፋርነህ እግዚአብሔር አትፈራም ሰውም አታፍርም ያንተ በጣም ለይት የሚለው ባሪ እግዚአብሔር አትፈራም ሰውም አታፍርም በቃ ስለዚህ አቤል አቡና እኔ እወድሃለሁ ግን አንተ ላይ ያለ ባህሪ የአስመሳይነት መንፈስ ስም የሚያጠፋ መንፈስ የውሸት መንፈስ በጣም ነው መቃወመው ግልጽ ልንገር በጣም ነው መቃወመው
አልወደውም ባህሪ ባህሪ በጣም ነው የምጠላው አንተን አይደለም የምጠላው ባህሪ ግን አልወደውም ስንት አጠፋለህ ትዋሻለህ ትሳደባለህ ታስመስላለህ ደሞ አስመሳይነት ነገር አለብህ መመለስ ብቻ ነው ያለብህ አንተ በንሳ ተመለስ ወንድሞች አፍቅር ክርስትና ከፍቅር ነው የሚጀምረው ወንድሙን የሚጠላ እግዚአብሔር ወደዋለው ቢል ውሸታም ነው የሚለው ወንድሞች ውደድ ሰው እኮ ያስታውቃል ለሰው ስትገስጽ እኮ ታስታውቃለህ አንተ ከፍቅር እንዳልሆን ታስታውቃለህ በደም لاكني ወለተ ለመናገር ማለት እንደዚህ ያጨቀኝ ያለ ኮመንት ለመስጠት ሳይሆን ለመናገር እግዚአብሔር አይልክህ ማለት ከጥራቻ ከምንቀኝነት ከተንኮል ከቅናት እንደሆነ ታስታውቃለህ በደም ሰው ሲገስጽ ያስታውቃል ከፍቅር እንደሆነ ያስታውቃል አቤል አቡና ከፍቅር አይደለም ተነሰ ወንድሞችህ ምትቃው ነው ነው ሌላ መንፈስ ነው አውቀዋለሁ በደም ስለዚህ ተመለስ በንስሐ ተመለስ አቤል አቡና ተመለስ ስለመወደህ ነው ተመለስ የምልህ እንጂ ዝም ብዬ ፕሮቶኮል ይዤ ዝም ልል ይችላል ነገር አያገባኝም ይሄ የኢትዮጵያነት ጉዳይ ነው አያገባኝም እኔ ኤርትራዊ ነኝ አያገባኝም ብዬ መሄድ ይችላል እኮ ነገር ግን የመንፈሳዊ ጉዳይ ስለሆነ ቢ ነው እኔ የገባሁበት ይሄ ነገር በመንፈሳዊ ነገር ደሞ ኢትዮጵያ ኤርትራዊ የሚባል ነገር የለም ያንደ አባት ልጆች ነን ገብቷል ስለዚህ መንፈሳዊ ነገር እየተበላሸ ነው በእናንተ በኩል ማለት አላችሁ ቲክቶክ ላይ ግሩፕ በካ አንተ አማን ምናምን ሶስታችሁ ብሎክ አደረጋችሁ ለምን መገስ ሲገስጻችሁ መቋቋም አቃታችሁ እናንተ ብቻ መምከር ነው የምትፈልጉ እናንተ ብቻ መገሰጽ ነው የምትፈልጉ እናንተ ስትገሰጹ ስትመከሩ አትሰሙ ይሄው ብሎክ አደረጋችሁ የታለ የመንፈስ ቅዱስ ፍሬ የታለ ትዕግስ አያችሁ እናንተ መምከር ለሰዎች መምከር ብቻ ነው የምትፈልጉ ስትመከሩ አትሰሙ ብሎክ ነው ወዲያ መታደሩ የታለ ፍቅር የታለ ትዕግስ ክርስትና ከፍቅር ነው የሚጀምረው እናንተ አያችሁ ስንት ትውልድ ያበላሻችሁ ነው ስንት ተሳዳቢ ስንት ምንቀኛ ስንት ተንኮለኛ ስንት ክፉ ትውልድ እየተነሳ ነው አሁን እናንተን ይያየ ተመለስ ተመለሱ በንሳ ተመለሱ በፍቅር ኑሩ ክርስትና ከፍቅር ነው የሚጀምረው ተሳዳቢዎች ትውልድ እየበዛ ነው አሁን አባቶች የማያከብር ትውልድ እየበዛ ነው ከእናንተ አይቶ ነው የተነሳ እኔ ደግሞ ለሱ መንፈስ ነው እየተቃወምኩ ያለው አባቶች አክብሩ ሲሳሳቱን በፍቅር መምከር አለብህ እንዴ እንጂ የተነሳከ መጣ በብር እየተቀበለው እንደዚህ ያላየው ነገር በቃ በውሸት ስም ለምን ታጠፋለህ አቤል ያላየው ነው ዋው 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 ከባድ ነው ኧረ አቤል አቡና እንዴ እግዚአብሔር ፍራ እንጂ ውሸት በጣም ያስጠላል እኮ ውሸት ስም ማጥፋት ምናምን ደስ አይልም እንታል ክርስቲያን አንተ መንፈሳዊ ነህ ስለዚህ እንደ መንፈሳዊ ተመላለስ አቤል አቡና ሰው ማጋጨት ጥሩ አይደለም መለያየት ምናምን አታመጣ በክርስቲያኖች እንዲለያዩ ሰዎች ምናምን የምታደርገው ነገር ነው መንፈስ ቅዱስ ያዝንበታል በመንፈስ ቅዱስ ተቀባይነት የለው ሰውም ስትገስጽ መጀመሪያ በፍቅር በፍቅር ለጥላቻ ሳይሆን በፍቅር ሁለተኛ ለምትገስጸው ሰው ሐሰተኛ ነው ጠንቋይ ያልክ ሳይሆን በተናገረበት ነገር ተናገር ያንተ እኮ ክፉ ነገር ያለብህ አቤል ታፌዛለህ ታላግጣለህ በሰው ፐርሰናል ጉዳይም ትናገራለህ እኮ ፐርሰናል በተፈጥሯዊ የሰው ቅርጽ ስትቀልድ አይቻለሁ ነብይትም በኋላል ያው ነብይትም በኋላል ምናምንቴዎችን ቀጥረ ነው የፎስ ምስክርነቶች መስጠ ስለዚህ ችግር ይሄ ነው አቤል ችግር ይሄ ነው አንተ በትምህርቶች ብቻ ሳይሆን የምትቃወም ፐርሰናል በሰው ላይ ጥላቻ አለብህ ለሰዎች ትጠላለህ በፐርሰናል በህይወታቸው በቅርጻቸው በእንትን እየመጣ ትሳደባለህ ምናምን ነው ሰው ሲሳሳት በተሳሳተበት ነገር መቃወም ትችላለህ እንደ እግዚአብሔር ቃል ማለት ነው ካልሆነ ግን ከዛ አልፈ ግን አንተ ቁድ ጥላቻ ለሰዎች ጥላቻ ያስተማርክ ነው ተመለስ ፍቅር ይበልጣል ሁሉ የሚበልጥ ፍቅር ነው ኦኬ ወደ ፍቅር ተመለስ ስለዚህ አድርሱልኝ ወገኖቼ እነዚህ ልጆች ከቻሉ ይነጋገሩ ከኔ ፊት ለፊት እንነጋገር በእግዚአብሔር ቃል እናንተ የያዛችሁ ይችላልላችሁ እግዚአብሔር አከብርበትም ፊት ለፊት ነው አናገሩኝ ያ መንፈስ ቅዱስ አከብርበትም ይሄንን ስራ ስለዚህ ጨርሻለሁ እኔ ጨርሻለሁ ስለዚህ በእኔ
ቪዲዮ መስራት ከቀጠላችሁ ግን መጥቼ እናገራለሁ መልስ ሰጣለሁ ማለት ነው እንደዚህ አሁን መልስ ሰጣለሁ እንጂ እኔ እንደናንተ ዝም ብዬ በሰው እንትን ቪዲዮ መስራት አይመቸኝም ግን በእኔ ስም ጀምራችሁ መናገር ከጀምራችሁ ግን መጥቼ እኔ መልስ ሰጣችኋለሁ እውነቱ ሰው እንዲያቆ ማለት ነው እናንተ እውነተኞች አይደላችሁ ለእግዚአብሔር ቀንታችሁ አይደለም በአገልጋዮች ቀናት ስላለባችሁ ነው መንቀኝነት ስላለባችሁ ነው ስለምን ተሳካላችሁ ስለምን ና ይሄ ነገር ነው እናንተ እንጂ ውሸታሞች አሉ አዎ እኔም ቃማቸዋለሁ እኮ ብዙ የሚያወሻሉ ብዙ ለወንጌል እንቅፋት የሚሆኑ አንዳንድ ነቢያቶች አሉ ያልበሰሉ ነቢያቶች ናቸው አንዳንድ ሰዎች ግን ብስለት የላቸውም ዊዝደም የለባቸው አቃለው በፍቅር ሆነ ግን መከራቸው ወንድሞች ናቸው ሲሳሳቱ እንደዚህ እኮ አይደረግም ትንቢት ሲተሳሳላለፍ እንደዚህ ማድረግ አለበት ብለ ግን ነው ወንድሜ ሄደ መከረው ካልሆነ ዝም ብለ ስሙ ስም ማጥፋት ጥሩ አይደለም ኤኒዌይ እንዳላረዝማችሁ ተባረኩልኝ ሼር አድርጉልኝ መልካም ኢትዮጵያውያኖች ወዳችኋለሁ